ተረኝነት ምንድነው የሚለውንም ነገር ማየት የሚያስፈልግ ይመስለኛል። እኔ እንግዲህ አዲስ አበባ ከተማ አስተዳደር አመራር ከገባሁበት ጊዜ ጀምሮ ማየው በህጋዊ ውሳኔዎች ማዕቀፍ ነው ነገሮችን ምራዳው። በምን ወሰናቸው ህጋዊ ነገሮች ሁሉ ህጋዊ ስርዓት ይዘን ነው የምንወስነው። በዚህ ጉዳይ ላይ ለኦሮሞ ይህንን እናድርግ፣ ለአማራ ይህንን እናድርግ፣ ወይም ደግሞ ለትግሬ ይህንን እናድርግ፣ ለደቡብ ይህንን እናድርግ በሚል አንዱን ከፍ አንዱን ዝቅ የማድረግ ሁኔታዎች የሉም። በነበረኝ አመራር ቆይታ አብረን በወሰናቸው ውሳኔዎች በምናደርጋቸው አጠቃላይ ስራዎች ማለት ነው። ያ ያሳለፍነው የኢፍትሐዊነት የአድሎ በብሔር ሰዎች ልዩነት የሚፈጠርበት ሂደት በዚህ አጭር ጊዜ ውስጥ ወደ እኛ እንዲመጣ በፍጹም እንደ መንግስትም እንደ ፓርቲም ፍላጎታችን አይደለም። አመራራችንን ያመራራችንን ስብጥር እንዴት ነው ያየነው ብለን ወስደን አንዱን መለኪያ አድርገን እንወስደው እሱ ነው። ከንቲባ ለምሳሌ ከንቲባው አለች፣ ምክትል ከንቲባ ነው ያለው፣ በምክትል ከንቲባ ማድረግ አሉ፣ ሌላው አመራር አለ፣ የዚህ አመራርና የካቢኔያችን አደረጃጀት አለ። ከዚህ አደረጃጀት አኳያ ስናይ ማን ከየት ነው የምንወክለው የሚለው ነገር ዝርዝር ቁጭ ብለን ውይይት አድርገን ሰዎችን ለመመደብ ሞክረናል። እነዚህ ሰዎች ባላቸው አቅም የመስራት ያለ መስራት ጉዳይ የራሳቸው ችግር ነው የሚሆነው። አመራሩ ገምግሞ ማስተካከል አንዱ እንትን ነው የሚሆነው። ወደ ክፍለ ከተማም ስንወርድ፣ ወደ ወረዳም ስንወርድ ለክፍለ ከተማ አመራር ስምሪታችን ምንድን ነው? አስተባባሪ ኮሚቴውን ላይ ያለው አስተባባሪ ኮሚቴ ይመድባል የከተማው። የክፍለ ከተማ አስተባባሪ ኮሚቴ ደግሞ የወረዳን አስተባባሪ ኮሚቴና የራሱን ካቢኔ አደረጃጀት አስተያየት እንድንሰጥ አድርጎ ይመድባል። ይህን በምናይበት ጊዜ ፍትሐዊ የሆነ ስርጭት እንዲኖረው፣ ፍትሐዊነት በአንጻራዊነት ነው። አብሶሉት የሆነ ፍትሐዊነት ሊመጣ አይችልም። ፖለቲካሊ እኛ አመራር በምንሰጥበት በአዲስ አበባ ኮሌክቲቭ ሊደርሽፕ ነው የምንሰጠው። የጋራ ሳይደረግ የሚወጣ እንትን የለም። እስከማውቀው ድረስ ከንቲባዋ ጭምር ራሳቸውን ችለው ብቻቸውን የሚወስኑት መሬት የለም። ለካቢኔ ቀርቦ ነው የሚወሰ